كوالتا تلفزيون يكمتشت كوادا عندون سنتر مزن للناس كأنياتشو هو الدنال برجمو فرقو فكرن بيس سباوي النتن متسع سبن يازلون يبابور قزون كايوهات سوستا متعلفون الناتي لمايت ودجبوتي ياك أنونو ينافقوت بار لأسمتن جعاف درشال ينجران نجرهوننا سرايان دي ساوانو بزي مكنيات الناتي ناني اندالب طولو طولو لمكنا يتانشلم زاري تاديا يسوستا مت ينافقوت امين يمكورت بات تالاك أنو لجيبت عم دستن يعني من الفاتشو سامايلاي تنصاف فياللو بل يك ألين يعني جبوتي على تشون الناتي اللي مايت بتن شوا فارغولي يميك أسفو يا أرد جمو بابور لاي تسافر يالو كأنو برانو تسافرو مكة مج أمبر لمايت وديا ودي تربع مسال هابيت يهنكو انداني لمدرس لبو يتن تلت ألا عليهم دمو ينافقوت نفاس يجر رفو عيد أفوام أهون فارغو تنكسل كسل يني لبقين كارما جبوتي تغين تالج تسفا يازلو عيني بابور مسكو عشاقو يا اي بابور እስቲ አሁን ደሞ ከዚህ ሁሉ አመታት በኋላ የኢትዮ ጅቡቲ ባቡር ጣቢያ ምን አይነት ለውጦች አስመዘገቡ የሚለውን ልንመለከት ነው ወደ ባቡር ጣቢያ እናቀናለን ተከታተሉ ባቡሩን ግዲ ናፍቆት ያቆረቆዛት ልብን ፎይታን ለመለገስ በተለይ ደግሞ በረጅም መስመሮቹ ትዝታዎችን ለመሸመት ትልቅ አስተዋጽኦ ያለው የትራንስፖርት መስመር እንደሆነ ይታወቃል። በዛሬው ቀኝታችንም እንግዲ በኢትዮ ጅቡቲ የሚያገናኘው የባቡር መስመር ላይ ተገኝተናል። በዚህ መስመር ላይ እንግዲ የሚሰጣቸው አገልግሎቶቹ ማሻሻያዎቹ ምን ይመስላሉ የሚለውን ማቃኘት ተችለን ነበር። በዚህም በፊት ባቡር ጣቢያው ከደበረበት ክፍተቶች ጉድለቶችን እንደምሳሌም ፍጥነትንና ተደራሽነትን እንዲሁም ደግሞ ምቾትን ታሳቢ በማድረግ እንግዲህ በርካታ ስራዎችን መስራቱን ተመልክተናል። እኔም ኮንዶሚኒየም ልጅ ጋር ነው ያለሁትና አሪፍ ነው። ከቤተሰብም ጋርም ቆንጆ ነው። አይደክምሽም ማለትም እኔ በባቡር ሲሄድና ባየር ሲሄድ አንድ ነው። አይደክመኝም አሪፍ ነው እግዚአብሔር ይመስገን ይሄንም ማያታችንም ቆንጆ ነው ድሮ በድሮ ባቡር ሰው በላይሽ ላይ ነበር የሚሄደው አሁን ግን እግዚአብሔር ይመስገን ቆንጆ ነው በጣም በመኪና ስኬል እንደምንገጫገጭ አይመችም ብዙ ይሄ ግን በቃ ኖርማል ስለሚሄድ ብዙ ሄድ ኳሪክ ራሱ ቤት እንዳለ ነገር ነው የሚሰማው ወምቾቱም ደግሞ ሰፋ ብለሽ መንቴጆ ያ መኪናው ሰው ይኖራል ምንሽ ሙቾት የለውም ይሄ ግን በጣም ይሻላል እኔ ምርጫዬ ባቡር ነው ባቡር በጣም ይመቸኛል ብዙ ጊዜ ከቤተሰቦቼ ጋር ስጓዝ ራሴን ለብቻዬም ኮንኩኝ በባቡር ነው መጓዝ ይመቸኝ ማለት ምቾት ይመቸኝ በባቡር መጓዝ ብዙ ሁሉ ነገሩ ምቾት አለ ጥሩ ሽንት ቤቱም ሻወሩም መመገቢያውም ሁሉ ነገሩ ተመችቶኛል በጣም ዛጋ ስንጓዝ የተጫወትን የተሳቀን ምን ሰራው ሳይመን ካለ የሰራን እንደም ግብ የተማን ነገ ፈተና ካለን ያጠናን ነን ነበር ምክንያቱም ምቾት አለው ሰፊ ነው በምሽት ፕሮግራም ላይም ሄጂ በታቃለ በምሽት ፕሮግራም ላይ ደግሞ መሬት እያነጠፈን ሁሉ ተኝተን እናሳለፍ ነበር እንሄድ ነበር ሌላው እንግዲህ የኢትዮ ጅቡቲ ባቡር ትራንስፖርት ይዟቸው ከመጣቸው ወይም ትርፋቶች መካከል እንግዲህ የወጪ ገቢ ንግድን ማሳለጥ ነው። የኢትዮ ጅቡቲ መስመር ከኢትዮጵያ ወደ ጅቡቲ የሚጓጓዙ የተለያዩ ምርቶች የሚተላለፉበት መስመር እንደሆነ ተመልክተናል። ይህም እንግዲህ በአንድ የሚሆኑ በሌላ መልኩ የሀገሪቱን ምጣኔ ሀብት ከመደገፍ ከማሳደግ በዘለለ የነጋዴውን ህይወትንም ከማሻሻል ረገድ ትልቅ አስተዋጽኦ እንደሚኖረው ይታመናል።
በዋናነት ይሄ መስመር እንግዲህ ያው እንደምታውቁ ኮሪደሩ ያደረተው እጪ ገቢ ትልቁ ኮሪደር ነው የኢትዮጂቡቲ ኮሪደር እና ባቡሩም በዛው ልክ ነው የሀገሪቷ የሎጂስቲክስ ኢንዴክስ ላይ ወይ የሎጂስቲክስ አፈጻጸም ላይ እያሳየ ያለው ኮንትሪቢዩሽን ከጊዜ ወደ ጊዜ እየጨመረ ነው እየመጣ ያለው በ2015 በጀት አመት ባለን መረጃ የሀገሪቷን የውጭ ገቢ አጠቃላይ ጭነት መጠን 14.5 እስከ 15% የሚሆነው በዚህ የኢትዮ ጅቡቲ ባቡር ነው የተጓጓዘው።